እሺ፣ ከፍቅር ግንኙነት ጋር በተያያዘ አንድ ጥናት ላንስ። አሪፍ ነገር ነው። ሰዎች ፍቅር ግንኙነት ውስጥ ሲሆኑ ይለወጣሉ፣ ባህሪያቸው ይቀየራል፣ ብዙ የህይወት ዘይቤዎቻቸውም ይቀየራሉ። እና እንዴት ነው ያለው ነገር፣ ምን ያህል ተቀይራችኋል የሚል ጥናት ነው ዋን ፖል የሚባል ድርጅት ያስጠናው ከወራት በፊት። እና አንድ ለየት ያለ ነገር የተገኘው አብዛኞቹ ጥንዶች፣ ፍቅር ውስጥ ያሉ ሰዎች ፍቅረኞቻቸውን በመልካም መንገድ እንደ ቀየሩ ያምናሉ። 90%ዎቹ ከአስሩ ዘጠኙ ማለት ነው። በቃ ፍቅር ውስጥ ከገባን በኋላ ወንዶቹ በቃ ሴቷን ፍቅረኛዬን ልቀይሬያታለሁ በመልካም መንገድ ብሎ ያስባሉ። ሴቶቹም እንደዛው። በጣም ብዙ ነው። ላው ለራሳችን የምንሰጠውን ቦታ ነው። ከኔ ጋር ከሆነች በኋላ በቃ እንደዚህ ተሻሻለች ብለን እናስባለን። ግን ራሳቸውም ቢሆን እንደተለወጡ፣ በመልካም ሁኔታ እንደተለወጡም ደግሞ ያምናሉ። በ2000 ሰዎች ላይ ነው ይሄ ጥናት የተደረገው። ወደ ፍቅር ግንኙነት ውስጥ ከገባን ወዲህ እንግዲህ ይሄ በዚህ አጋጣሚ ፍቅር ውስጥ ያሉ ሰዎች በተለይ ባለፉት ወራት ወይም ጥቂት ሁለት ዓመት ውስጥ ፍቅር ውስጥ ያሉ ግንኙነት ውስጥ ያሉ ሰዎች ራሳቸውንም በዛው መጠየቅ ይችላሉ። ምን ያህል ለውጥ አምጥቻለሁ፣ ምንድን ነው የተቀየረው ነገር በህይወቴ የሚለውን እና ከዚህ ጥናት ጋር ራሳቸውንም ማስተያየት ይችላሉ። 57%ዎቹ ፍቅር ውስጥ ከገባ ወዲህ ምግብ ማብሰል ጨምር ያለው ብሏል። ማያበሱ ላይ የነበሩ በቃ የበለጠ ማብሰል ጀምረዋል። 40%ዎቹ የተበላበትን ሳህን እንደዚህ እቃዎች፣ ብርጭቆ፣ ሳህኑ ምኑን ሳይታጠቡ መተውን ትቻለሁ ብሏል፣ ትተናል ብሏል። ያጥባሉ ማለት ነው። 42%ዎቹ ደግሞ አጠቃላይ መኖሪያ ቤታቸውን የበለጠ ማጽዳት ጀምሯል፣ ማስተካከል፣ እንደዚህ በዚህ መንገድ ተቀይረናል ብሏል። በአጠቃላይ ወንዶች የበለጠ በዚህ በጽዳት በኩል የተሻለ ለውጥ አምጥተናል ብሏል። የፍቅር ግንኙነት በኋላ ፍቅረኛ ከያዝኩ በኋላ የበለጠ ጽዱና አረንጓዴ። ብዙም የሚጠበቀው ከወንዶችም ነው። ብዙ ጊዜ ሴቶች ላይ ችግሩ ስለማይታይ ወንዶቹም አምነዋል። 57%ዎቹ አምነዋል፣ በጣም ጽዱ ቤታችንም ብዙ ነገራችን ጽዱ ሆኗል ብለዋል ከግንኙነቱ በኋላ። ሴቶች 29% ናቸው ያሉት። ምክንያቱም ከዛ በፊትም ቢሆን ችግር የለብንም መሰለኝ ሁኔታው። አዎ እንደዛ ይመስላል። ሌሎቹ ደግሞ ቅድም እንግዲህ 90%ዎቹ ፍቅረኛዬን ቀይሬያለሁ በመልካም መንገድ ብሎ ያምናሉ ብለናል አይደለም? ከቀየሩባቸው መንገዶች ከሚያምኑባቸው ውስጥ ለምሳሌ የፊልም እና የቴሌቪዥን የሚያዩዋቸውን ፕሮግራሞች ቃሪፍ ነገር እንዲያዩ አድርገናል። በቃ ማይሆን ነበር የምታየው ይላል እንግዲህ ወንዱ። አሁን ያው ከኔ ጋር ከሆነች በኋላ ግን እንደዚህ ነገሮች ማየት ጀምራለች እንደዚህ ይላሉ። የሙዚቃ ስሜታችንም ተቀይሯል ብለዋል። ይሄ ራሳቸው ፍቅረኞቹም ያመኑት ነው። ፍቅር ውስጥ ከገባው በኋላ የሙዚቃ ማዳመጣቸው የሙዚቃ ስሜቴ ጣዕሜ ለውጥ አምጥቷል ያሉ 35%ዎቹ ናቸው። 30%ዎቹ ደግሞ ይሄ ወንዶችም ሴቶችም ያሉት ነው፣ የፋሽን ያለባበስ ሁኔታችን ተቀይሯል ብለዋል። አዎ ይሄ ማገድ ነው በጣም አለባበሳችን ጥሩ መጥቷል ብለዋል። በባህሪም ተለውጠናል ብለዋል። ከአስሩ ሰዎች አራቱ ተረጋግተናል ብለዋል። ቶሎ የመቆጣት እንደዚህ በሌላ ቦታ የምናሳያቸው አንዳንድ ግንፍልተኝነት የተለውጠው ትንሽ ተረጋግተናል ብለዋል። እና ደግሞ 1/4ኛዎቹ ደግሞ ከፍቅሩ በኋላ የበለጠ በቃ ይሄ ዘና ማለትን፣ መዝናናትን፣ አሪፍ መሆንን የበለጠ ያጣጣምን ነው ብለዋል። ከወንዶቹ 75%ዎቹ በፍቅረኛቸው በመቀየራቸው ደስተኛ እንደሆኑ ተናግረዋል። የተቀሩት ያው እንግዲህ ብዙም ማለት እድለኛ፣ በቃ ደስ ብሎኛል እንደዚህ አይነት ለውጥ በማምጣቴ ያሉ ናቸው። ሴቶቹ ደግሞ 67%ዎቹ ናቸው ተመሳሳይ አስተያየት የሰጡት።
ሁሉም እንግዲህ በፍቅረኛቸው ይደሰታሉ ማለት አይደለም። በፍቅረኛቸው ባህሪ የሚበሳጩም አሉ። የሚያበሳጩን ቢያንስ አንድ ባህሪ አላቸው ብሏል አብዛኞቹ ሰዎች። በተለይ በዋናነት የተጠቀሰው በሴቶቹ በኩል ጽዳት ነው። የቤት ውስጥ በቃ ይሄ ወንዶች ብዙ ጊዜ መዝረክረክ ነገር አለና እሱ ነው የበለጠ በቃ የሚያናድደን ብሏል። ስለዚህ ዋናው ነገር ግን ብዙ ጥንዶች ብዙ ፍቅረኞች ፍቅረኛዬን ከኔ ጋር ከሆነች በኋላ በቃ በሚገርም ሁኔታ በጥሩ ነገር ነው የቀየርኳት። ኬት እንዳነሳት እኮ አልገባህም። አዎ እንደዛ ነገር ነው። አዎ ደስ ደስ የሚሉ ለውጦች ናቸው ግን በጣም። አዎ ስለዚህ ቅድም እንዳልነው እስቲ ፍቅር ውስጥ ያሉ ሰዎችም ያስቡት ምንድን ነው የተቀየረው ነገር። ቤት ማጸዳዳቱ ነው እነሱ እንዳሉት የቤት ይሄ ሳህን ድስቱን ማጠቡ ነው የባህሪ መረጋጋት ነው የቴሌቪዥን የፊልሙ የሙዚቃው ስሜት ነው እነዚህ እነዚህ እንግዲህ እስቲ ራስን መገምገም ነው ያለባበሱ ነው ምንድን ነው ራስን መገምገም ነው። አዎ ነው። እሺ ከሰርግ ወይም ትዳር ከመጀመራቸው በፊት ሰዎች ሊያውቋቸው የሚገባቸው ነጥቦች ነው ያልከው? አዎ ይሄ እንግዲህ የፍቅር ሐኪሞች በኋላ ያው ሰዎቹም ፍቅረኞቹም ሲታመሙ ወደ እነሱ አይደል የሚሄዱት? አዎ። ስለዚህ እዛ ከኛ ጋር ከመጣታችሁ በፊት እነዚህን ነገሮች መልሱ ወደዛኛው ወደ ከባዱ ምራፍ ከማለፋችሁ በፊት ነው የሚሉት። እና የሚሉት ጀመርክ ግን ምን ነው ቀረ? ቆይ በጣበታል። እና ሁሉም የየራሱን ይሄኛው መመለስ አለበት ይሄ መመለስ አለበት የሚል አወጡና ብዙ ተደጋግመው የተጠየቁት የተመለሱት ነገሮች ናቸው ሰብሰብ የተደረጉት። ስለዚህ ያው የኛም ክሊኒክም አምኖባቸዋል እነዚህ ነገሮች። ስለዚህ ያው ክትባቱን እንሰጣለን። እሺ እነዚህ እንግዲህ የሚሆኑት ክትባቱ የሚሆነው በዋናነት ያው ቆይተው ወደ ትዳር ለመግባት ዳር ይያሉ ያሰቡ ላሉ ነው የሚሆነው። ግን እነዚህን መልሱ። እሺ በዚህ የአንድ ሰንጠረዥ ታዘጋጅና ከዛ በኋላ ይሄንን መልሻለሁ ይሄን መልሻልክ እነዚህ ሁሉ ከተመለሱ በኋላ ነው ምትደውለው ወደ ሽማግሌዎች ጋር። እሺ እንግዲህ በቃ የፊታችን ውድ ይመቻቸዋል ትላል። እንደዛ ነው። ብዙዎቹ የተስማሙበት በጣም ብዙ ቅድሚያ የተነሳው ነገር የልጆች ጉዳይ ነው። ምን ያህል ልጆች ልጅ የመውለድ ሀሳብ አንዳንድ ፍላጎት የሌላቸው ሰዎችም አሉ ልጅ የመውለድ። ከሱ ጀምሮ እስከ ምን ያህል እና በምን አይነት ሁኔታ ራሱ ልጆች እንደሚያሳድጉ ይሄ ሁሉ መታወቅ አለበት መነጋገር አለባቸው ማለት ነው። አይ እኔ ከአንድ ልጅ በላይ ፈጽሞ እንዴ ልጅማ ሲበዛ ነው 6-7 ካልሞላው ቤቱን የበጣም ሰፊ ልዩነት ነው። ስለዚህ እንደሱ አይነት የማይታረቁ አይነት ነገሮች ከሆኑ ችግር ስለሚኖር በደንብ እዚህ ላይ በደንብ መስማማት ያስፈልጋል ማለት ነው። እዚህ ሊነሳ የሚገባው ጉዳይ ነው። በቃ አንዳንዴ ሰዎች በቃ ፍቅሩም ይሸፍነናል ወይም ደግሞ የተለያዩ አስገዳጅ ምክንያቶች ይኖራሉ ግፊቶች ይኖሩና እነዚህ ሁሉ ነገሮች ሳይጠየቁ ይገባል ዝም ብሎ። ስለዚህ ያ እንዳይሆን እነዚህ ሁሉ መመለሳቸው እርግጠኛ መሆን ያስፈልጋል ማለት ነው። ሌላኛው ልዩነቶች ናቸው። የተለያዩ ልዩነቶች በመሃላችን አሉ። ጥሩ ነገር ነው አንድ አይነት መሆን አይጠበቅብንም አይደለም። የተለየ ዝንባሌ የስራ ሁኔታ ብዙ ነገሮች ናቸው ያሉትና እነዚህ ሊያለያዩን አይገቡም። ግን በጣም ከኛ ሁኔታ ጋር በጣም የተለዩ ከሆኑ እነዚህን እስከመቼ ልንቋቋማቸው እንችላለን እና እንቋቋመዋለን ወይም ብለን እርግጠኛ መሆን ያስፈልጋል። ይህን መመለስ ያስፈልጋል። ለምሳሌ የስራ ሁኔታ በቃ የሚሰራው እሱ የማታ ስራ ከሆነ እሷ ደግሞ ቀንቀን ነው የምትሰራው። ስለዚህ ይህንን እስከ መቼ ነው በቃ ላይገናኙ ነው ማለት ነው ላይመቻች ነው ነገሩ። ወይም እሱ ሌሊት ሌሊት ይሆናል የሚገባው አምሽቶ በቃ የስራው ሁኔታ ሌሊት እኩለ ሌሊት የሚያስገባው ይሆናል። ስለዚህ ይሄ እስከ መቼ ነው? እስከ ዛሬ ዓመት ነው? እስከ 5 ዓመት ነው? 10 ዓመት ሙሉ ነው? የማይቆም ነው? ይሄ ማወቅ ያስፈልጋል። ስለዚህ እነዚህ በቃ በተለያዩ ነገሮች ስላሉ እንቋቋማቸዋለን ወይ የሚለውን እርግጠኛ መሆን ያስፈልጋል ማለት ነው። ስለዚህ የሆነ መፍትሄ መስጠት መቻል አለብን ነው። ስለዚህ ይህን መመለስ አለብን።
ሌላኛው የገንዘብ ጉዳይ በጣም ብዙዎቹ ይሄም ሰጥተውበታል። የኛም ክሊኒካችን ተወካይ ይሄንም ሰጥቷል። እሺ የገንዘብ ስንል ለምሳሌ እዳ አለበት ወይ እዳ ምንድነው ያለው ሁኔታ ችግር ውስጥ ካለ ብዙ የተዘፈቀ አይነት ሰው ከሆነ በጣም ብዙ ያባከነ ከሆነ መስራ ቤት ውስጥ በጣም ብዙ እዳ የሚጠበቅበት ከሆነ እንደዚህ ከሆነ ያው ማወቅ ያስፈልጋል። ሷም እንደዛውን ችግር ካለባት ይሄን አውቆ ነው ሊገባበት የሚገባው። ስለዚህ እንዴት አድርገው ይሄንን መፍታት እንደሚችሉ ያው ይነጋገራሉ። ሆኖም ቀረ ግን ማወቅ ግን ያስፈልጋል። አዎ ንሃገር ሰላም በያግብቸው እንዲጎድልሁን እዳ በዳ ተዘፍቄ እንዳትል ማለት ነው በኋላ። አዎ ልክ ነው። አዎ በጣም ወሳኝ የሆኑ የሐሳብ የፍልስፍናም ሊሆኑ ይችላሉ። የኑሮ ፍልስፍና ማለት ነው ወይም የሃይማኖት ልዩነቶች ሊኖሩ ይችላሉ። ይሄን እርግጠኛ መሆን ያስፈልጋል። በእነዚህ ልዩነቶች መኖር ይቻላል ወይ እና እነሱ ብቻ ሳይሆኑ ይሄ ቤተሰብም ጭምር ነው አብሮ የሚኖር አይደለም። ስለዚህ ያው ዞሮ ዞሮ ጣልቃ ሊገባ ይችላል። ስለዚህ እነዚህ ነገሮች በእነዚህ ልዩነቶች ውስጥ መኖር እንችላለን ወይ እሱ የሚያስበው ያለው የኑሮ ለምሳሌ በቃ የኑሮ የሱ ፍልስፍና ይኖራል። በቃ በጣም በቃ በጣም በታማኝነት በጣም በቃ በሐቀኝነት ይሆናል ኑሮ የሚኖረው። ግን ደግሞ ያለው ሁኔታ እንደዛ ላይ አስኬዶ ይችላል። እሷ ደግሞ ለምሳሌ ነጋዴዎች ከሆኑ እንዴ በቃ ምንድነው የተወሰነና ሁሉም ታክሲ ከፍል የሆነች ነገር እየቆረጠ ነው ያጭበረበረ ነው። ስለዚህ ምንድነው እኛም ለምንድነው ሁሉም እንከፍለው እንደዚህ ልትልት ይችላልች ወይም ወንዱም ለዛ ሊል ይችላል። ይሄ ያው በቃ የፍልስፍና ጉዳይ ነው። በቃ ራሱም ያምንበት ጉዳይ ነው። በቃ ከፈለግን እንደህ እንጂ ይሄን ማላምንበትን አላደርግም ሊል ይችላል ወይ እሷ እንደዛ ልትልት ይችላልች። ለዚህ አይነት በቃ መሰረታዊ ሆኑ ያሳሰብ ልዩነቶች በመሃል ሊኖሩ ይችላሉ። የመጀመሪያ ጊዜ ላይ በቃ ይሁን ብሎ ተሚተው ግን ይሄ ከሽማግሌ መላኩ በፊት ይሄ መታወቅ አለበት በእንደዚህ አይነት ሁኔታ። ይሄን ደግሞ በቃ እናያዋለን በፍቅር ግንኙነት ጊዜም እኮ እነዚህ ልዩነቶች ይንጸባረቃሉ ያስታውቃሉ። አዎ ስለዚህ ይሄ መመለሱ የሃይማኖትም ጉዳይ እንደዛው ልዩነት ካለ ሌላው ምንድን ነው በማታለል አሁን ይሄ ማታለል ቺት ማድረግ ወይም በፍቅረኛ ላይ ሌላ መደረብ ይሄ ያው ይቅር የማይባል ነው ብዙ ጊዜ አይደለም። እና በዚህ ጉዳይ ላይ ያለ አመለካከትም ማወቅ ያስፈልጋል። ማለት ምንድነው ስለዚህ ያለው አመለካከት ያላት አመለካከት በቃ ምንም እኮ አይ እኔ እኮ አንዳንዱ ቀለል ያደርገው ይችላል እንደው አንሶላም ባይጋፈፍ ግን በቃ አይ ድሮ ጓደኞቼ ጋር እኮ ችግር የለም ያው እንደ እህት ወንድም አሁንም ስለምንገናኝ ያው እንደዋወላለን ምናምን እያለ ሊቀጥል ይችላል። ይሄ እንደ ኖርማል ሊያየው ይችላል። ግን ደግሞ እሷ ይሄን ላትቀበለው ትችላለች። ምንም በቃ አያስፈልግም ከሴቶች ጋር ጓደኝነት ልትለው ትችላለች። እሱም እንደዛው። ስለዚህ ይሄ በእንደዚህ አይነት በሚፈጠሩ ነገሮች ላይ ግልጽ የሆነ አቋም ሊኖራቸው ይገባል ሊያውቅ ይገባል ማለት ነው። እና ዝም ብሎ በቃ በስሜት ገብቶ አይ ወይም እሷ ምን ያው ስንጋባ እኮ መቶ አይቀርም አይደውልላቸው የዛን ጊዜ ብላ ግን በኋላ ላይ የሰርጋቸው በሶስተኛው ቀን 5 ሰዓት ላይ ቴክስት ይመጣል ተኛ ሆይ ቢል። ስለዚህ ይሄ ሌላ ጦርነት ሊያስነሳ ነው ማለት ነው። ለመጠየቅም ግን ይከብዳል መሰለኝ። ይሄ በማለት በመወስለት ላይ እንዴት ታስባለ ተብሎ ይጠይቃል። አዎ ግን አይ ይሄ እኮ የግድ መወስለት ብቻ አይደለም በእንደዚህ አይነት ጉዳይ ላይ ያላትን አመለካከት ማወቅ አለበት። በተለይ ሁኔታዎች ያቃል እኮ ምልክት እኮ ያያል ይነገራል። በቃ ደስተኛ እንዳልሆነች እኮ ታሳዩዋለች በተለያዩ ምልክቶች። ስለዚህ አንኔ ምንም ያው ፍቅረኛ የነች ብሎ ብዙም ቦታ ላይ ሰጠው ይችላል ይሆናል ወይ ምን አገባት ሊል ይችላል። ኔ ምንም አላደረኩ ምን ሊል ይችላል። ያኔ ግን እንደዛ አይልም ያገባታል ደግሞ ምንም አላደረኩ ማለትም አይችልም። ስለዚህ ይሄንን መለየት አለብህ አቋምህን ማሳወቅ አለብህ ማለት ነው። እሺ ሌላው ጉዳይ
የጋብቻ ሁኔታ ነው። ምንድነው ሰርግ መደገስ ይፈልጋሉ? ትልቅ ሰርግ ነው የሚፈልጉት? ትንሽ ሰርግ ነው? ይሄ ባለሙያዎቹ ነው በጣም ትኩረት ሰጥተውበታል። ምክንያቱም ብዙ ጊዜ በቃ ይሄ በዚህ ጉዳይ ላይ ግልጽ ያልሆኑ ሰዎች ከወራት አይዘልቅም ግን ጋብቻቸው እንዳሰቡትም በቃ እንዳቀዱት ማድረግ ያቅታቸዋል። በቃ አንደኛ አያውቁም፣ ፍላጎታቸው አይታወቅ ምን አይነት ሰርግ እንደሆነ። እሱ በቃ እኔ ባይደረግም ችግር የለም ግን እሺ በጣም አንቺ ካልሽ በቃ 50 ሰው ኦኬ እሺ በቃ ካልክ እኔ እንኳን ይደረግ ግን በቃ ከ50 መብለጥ የለበትም እንደዚህ ይባላል። ከዛ በኋላ ከአቅማቸው በላይ የሆነ 500 ወይ 1000 ሰው ያለበት ሰርግ ሊሆን ይችላል። እና መጀመሪያ ይሄን ጉዳይ ግልጽ አላደረጉም በራሳቸው። ከዛ ደግሞ ማን ነው ወጪውን የሚሸፍነው? ራሳቸው ናቸው የሚሸፍኑት አላቸው? ከዛ በኋላ ያን ሁሉ አውጥተውስ ምንድን ነው የሚሆኑት? ከተጋቡ በኋላ ይሄ ሁሉ በደንብ በግልጽ መቀመጥ አለበት ማለት ነው። እንደውም በቃ ሰርጋችን ይሄን ያህል ሰው ይገኝበታል ካሉ አቅማቸውን አይተው በቃ ምናወጣው ይሄን ያህል ገንዘብ ብቻ ነው፣ በዚህ እርግጥ የሆነ ነገር መወሰን አለባቸው ማለት ነው። ከዛ በኋላ ለሚመጣ ነገር ራሳቸውን ያድናሉ። ስለዚህ ምን አይነት ሰርግ ይሁን ማንንም ያወጣው እንዴት ነው የሚሆነው በጣም መታወቅ አለበት ማለት ነው። ሌላኛው ከዚሁ ጋርም ይያያዛል። ሊታወቅ የሚገባው ሽማግሌ ከመላኩ በፊት ወይ ከመንበርከኩ በፊት ያው በትክክል ለማግባት ፍላጎት አላት ወይ ይሄን መታወቅ አለበት። አንዳንዴ ዱብዳ ይሆናል ለሴቶቹም ድንገት ይንበረከካል እና ሷ አደናቅፎት ወድቆ ነው እንጂ ይሄን አያደርገውም ብላ ያው ታስበውም ከነጭራሹ ስታይ ወነትም ከኪሱ ያወጣ ነው ቀለበት እዚህ እየቀለደ መሆን አለበት ትላለች። ምክንያቱም ገና ምንም ይሄን ነገር አንስተውት አያውቁም። ምናልባት በዛኛው ሳምንት ያየው አንድ ፊልም አነሳስቶት ሊሆን ይችላል ወይም በቃ አሁን ነው ጊዜው ለማግባት ብሎም አስቦ ሊሆን ይችላል ወይ በሰው ፊት መቼስ ዝማትላ ጉዳት ታረገኝም ብሎ ብቻ ብዙ ምክንያት ይኖራል። ስለዚህ ለመጋባቱ መጀመሪያ ይሄ ጥያቄ መመለስ አለበት። በቃ እዛ ደረጃ የሚያደርስ እንደሆነ ግንኙነታቸው መታወቅ አለበት። በቃ ይሄ በሂደት እኮ ፍቅረኛሞች ይነጋገራሉ አይደል? በቃ አሁን ጥሩ ሄደናል እንደዚህ ብናደርግ ስለ ህይወት እቅዳቸው ምን ማድረግ እንዳለባቸው ተነጋግረው ነው በጋራ ነው ብዙ ነገር የሚያደርጉት። ያኔ ነው ወደ እንደዚህ አይነት ወደ ሽምግልናውም ወደ ምኑም የሚላከው እንጂ ዝም ብለ ዘለ አሁን ውድ እንዴት ነው ቤት ይኖራሉ እንዴ ነፋዘር ማለት ምን ዱብዳ ለማውረድ ማለት ነው? የተጣላ ሰው አለ ወይ ምን ልትመጣ ፈልገህ ነው? የሆነ ለምን ሊያስታርቅ ነው ይመስለው ሽምግልና ልኮ አይ እንደዚህ እንደዚህ ሲል ያስደነግጣል። ስለዚህ ይሄም እርግጠኛ መሆን ያስፈልጋል ማለት ነው። በጣም አሪፍ አሪፍ ነጥቦች ናቸው።